ካንቺ እጅ አንድ ነገር ካልወጣ ከፈጣሪ እጅ አንድ ነገር አይወጣም ይባላል። ጊዜ ከሰጠሽው በጣም ከባድ ጊዜ ያልሽው ነገር ያልፋል። ለማንም ሰው አትገዥ። ከዛ ነፃነትሽን ጠብቂ። ሰው ለተገዛለት ለዚያ ባሪያ ይሆናል። እነተኛ ማንነትሽን ስትሆኝ ፕሪቴንድ አታርጊ። አታስመስይ። መጽሐፍ ማንበብ ጥሩ ነው ይጠቅማል በጣም። ትምህርት መማር ይጠቅማል። የሚያበስልሽ ግን ህይወት በህይወትሽ የምታልፊበት ነው። ዲግኒቲ ክብርሽን ትጠብቂያለሽ፣ ራስሽን ዝቅ ታደርጊያለሽ፣ ሌላውን ሰው የተሻለ አድርገሽ ትቆጥሪያለሽ። ሊንቁሽ ሲሞክሩ ግን አትስማሚ። አንዳንድ ሰዎች አሉ ራንቺ ሆምብሌ ዝቅ ስትይ የማይገባቸው ሰዎች አሉ። ትህትና አይገባቸው። ጫማቸውን ትከሻሽ ሊያደርጉብሽ ይፈልጋሉ። ዘግዜ ትፈቅጂላቸው። የምዋረድበት ቦታ አለመገኘት። የሚያዋርዱሽ ቦታዎች አሉ። ጠጥቶ መገኘት፣ ምሰክሮ መገኘት፣ ላንቺ የማይሆን ቦታ የሚጠጣበት፣ የሚጨፈርበት፣ የሚቃምበት ቦታ አለመገኘት። ወይም ደግሞ ሰዎች ክፋትን የሚሰሩበት ቦታ፣ ተንኮል የሚሰሩበት ቦታ፣ ጨካኝ ሰዎች ያሉበት ቦታ አለ። ከነሱ ጋር አብረሽ አትቀመጭም። ሴቶችን በሴትነታቸው ክብራቸው መጠበቅ አለባቸው። አዎ ክብራቸው የሴት ልጅ ክብር አለ። ሴት ልጅ ራሷን ምትጠብቅበት እግዚአብሔር የሰጣት ክብር አለ። ያን ክብሯን ማስጠበቅ አለባት። ሊደወልላት ይገባል፣ ልትፈለግ ይገባል፣ ልትጠራ ይገባል። እሷ ሄዳ መለማመጥ የለባትም አይደል እንዴ? እሷ መለማመጥ ምናምን የለባትም። ክብሯን መጠበቅ አለባት። ክብሯን መጠበቅ ዲግኒቲ ራሱ ደግሞ ራሱን የቻለ ውበት አለው ለሴት ልጅም እና ዲግኒቲ ደግሞ በጣም አስፈላጊ ነው። የፖዚቲቭ ቲንኪንግ ፓተርንስ አሉ ይሄ ፖዚቲቪቲ ግን ማይንድ ሴት ነው፣ ቅኝት ነው። ነገሮችን ፖዚቲቭ አድርገሽ ለማየት አእምሮሽን ትቀኛለሽ፣ ማይንድ ሴትሽን ታስተካክያለሽ። ፖዚቲቭ ቲንኪንግ የሚጠቅምሽ ሰዎችን ጀጅ እንዳታረጋቸው ይረዳሻል። ደክሟት ይሆናል፣ ተበሳይታ ይሆናል፣ ችግር ውስጥ ሆና ይኖራል ብለሽ እንድታስብ ያደርግሻል። እኔ ምሳሌ የምሰጠዋል፣ ስልክ ስደውል አንድ ሰው ስልኬ እየጠራ አላነሳም። ሁለት አማራጭ አለኝ። እንዴት ስልኬን አያነሳም? አይ ጥጋቡ ነው ይሽም የየ ስልኬን አያነሳም ልል እችላለሁ፣ ወይም ንቀት እኮ ነው ልል እችላለሁ። ፖዚቲቭ ካየሁት ግን አላየውም ስልኬን፣ ወይ መኪና እየነዳ ይሆናል፣ ወይ ስልኩን የሆነ ቦታ አስቀምጦት ይሆናል። ይሄ ያድንሻል፣ ሰዎችን ጀጅ ላለማድረግ ያድንሻል። ማዕበል ይነሳል በህይወትሽ እና ማዕበሉ ደንግጠሽ ልትቆሚ ትችያለሽ። ግን ማዕበሉን ደግሞ ለሰርፊንግ ልትጠቀሚበት ትችያለሽ። እኔ ሰርፍ የሚያደርጉ ሰዎች ውሃ ላይ ሰርፍ የሚያደርጉ ሰዎች የሚጫወቱ ሰዎች ስፖርቱ ዌቭ ይፈልጋል። ስለዚህ ማዕበሉ ሲነሳ አንቺ ሰርፍ አድርጊበት። ፒዩሪቲ ንጽህና የተለያየ ነው። አንደኛ ፊዚካሊ ፒዩር መሆን ንጹህ መሆን፣ ሜንታሊ አለማስቀመጥ በደጋግመን ቂም ይሁን ጥላቻ ይሁን የሚያቆሽሹ አእምሮአችንን የሚይዙ ነገሮችን ማስወገድ፣ ክሪስታል እንዲሆን አእምሮሽ ንጹህ እንዲሆን መስራት። በመንፈሳዊ ህይወትሽም ከፈጣሪ ጋር ከእግዚአብሔር ጋር ባለሽ ግንኙነት ንጹህ ለመሆን መሞከር በጣም አስፈላጊ ነው። አዋዋላችን በንጽህና ከሆነ ኮንፊደንስ ይሰጥሻል። በጣም ኮንፊደንስ ይሰጥሻል። በንጽህና የዋለ ባል ማታ ሲገባ ሸሚዙ ሊፕስቲክ ነክቶት እንደሆነ ቼክ ማድረግ አያስፈልገው። በንጽህና ነው ያለ። የሚደናበረው ወይት እንደዋለ የሚያውቀው ነው። እንዲነክቶብኝ ይሆን ታወቀብኝ ይሆን ሸሚዝ የሆነውን ነክቶት ይሆን ብሎ የሚፈራው በንጽህና ያለው ነው። ወይም ደግሞ ስልኬን ረሳሁት ልበል፣ ፓስወርድ የለው። ከዛ ያ ሰው የረሳሁትን ስልኬን መጎርጎር ጀመረ። ምንም አልፈራም። ለምን? የተጻጻፍኳቸው ነውረኛ የሆኑ ቴክስቶች የሉም ስልኬ ላይ። ያየኋቸው ነውረኛ የሆኑ ቪዲዮዎች የሉም ስልኬ ላይ። ስለዚህ ስልኬ ቢፈተሽ ይፈተሽ። ንጽህና ፒዩሪቲ ለዚህ ይጠቅምሻል። ንግስና ደግነት ነው፣ አቲቲዩድ ነው። ከዛ ደግሞ ያለሽን ማካፈል ዘር ነው። ስትዘሪ ይበቅላል። ካንቺ እጅ አንድ ነገር ካልወጣ ከፈጣሪ እጅ አንድ ነገር አይወጣም ይባላል። ስለዚህ መስጠት ያስፈልጋል፣ ማካፈል ያስፈልጋል። እና ደግሞ ምን ይባላል መሰለሽ? What you make happen for others will happen to you. ለሰዎች አንቺ የምታረጊላቸው ነገር ላንቺ ይሆናል። ትግስት ደግሞ ስትታገሺው ያልፋል። ህይወት ቅድም ያልናቸው መራራ ፓርቶች አለ አይደል? ታገሻቸው፣ አሳልፊያቸው፣ ሂለፉ ያልፋሉ።
ጊዜ ከሰጠሽው በጣም ከባድ ጊዜ ያልሽው ነገር ያልፋል። መንገድ ላይ ሊጣላሽ የሚፈልግ ሰው ይኖራል። ከዛስ እለፊው አንድ ሰው ያጋጠመሽ ሊጣላሽ ይፈልጋል። ትንሽ ጊዜ አይደል ከሱ ጋር የቆየሁት ያልፋል። ታዩ ታግሰሽ እለፊ። ሊበርቲ ነጻነት። ለማንም ነጻነትሽን አሳልፈሽ አትስጪ። የማንም ሰው ባሪያ አትሁኝ። ለማንም ሰው አትገዢ። ከዛ ነጻነትሽን ጠብቂ። እምትገዢው ሙስሊም ከሆንሽ እስላም ማለት ሰብሚሽን ማለት ነው ለአላህ ተገዢ። ክርስቲያን ከሆንሽ ለእግዚአብሔር ተገዢ። በራስሽ ላይ የሚያስጨንቁሽን ሰዎች የተለያየ ነገር ነው። ለሰዎች ራሳችንን ባሪያ አድርገን ልንሰጥ እንችላለን። ኮንትሮሊንግ የሆኑ ሰዎች አሉ። ኮንትሮል የሚያደርጉሽ የሚፈልጉ አሉ። ኮንትሮል እንዲያደርገኝ አልፈቅድለትም። ሱሶች ኮንትሮል ያደርጉሻል። ሲጋራው ጫቱ ምናምኑ ያድርጊ ነው የሚልሽ እኮ አጭስ ጭቃም ጠጣ። ስለዚህ ባሪያ ሆኗል። ሰው ለተገዛለት ለዚያ ባሪያ ይሆናል። ለሱሶች ባሪያ አትሁኝ። ለትኛውም አዲክሽን ቲክቶክም አይግዛሽ፣ ፌስቡክም አይግዛሽ። ማንም ነገር እንዲገዛኝ አለመፍቀድ ነው ሊበርቲ ማለት። እውነተኝነት ወይም ሲንሰሪቲ ኦተንቲሲቲ ራስሽን መሆን ነው። በቅ ቢ ዩርሰልፍ። ማንንም ለመሆን አትሞክሪ፣ ማንንም ለመምሰል አትሞክሪ። ራስሽን ሁኚ። ይሄ ሰላም ይሰጥሻል። የሰዎች የሚቸገሩት ምንድነው? ከሌለ መምሰል ወይም እንደ ከሌለ መሆን ነው የሚሞክሩት። ሞዴልም ይሆኑ አሉ፣ ማህበረሰቡ ውስጥ ሞዴልም ይሆኑ ሰዎች አሉ። ግን ራስሽን ሁኚ። በቅ ነይ ይሄ ነኝ፣ ይሄ የተሰጠኝ ማንነት ላስቦ ሞክራለሁ፣ አርመዋለሁ፣ አሳድገዋለሁ፣ አነብለታለሁ፣ ጸልይለታለሁ። እኔ ዶክተር ወዳጀነ ነኝ፣ ሌላ ማንንም መሆን አልፈልግም። በቃ የተሰጠኝ ኑሮ የተሰጠኝ ማንነት አክብሬ ራስሽን እውነተኛ ማንነትሽን ስትሆኝ ፕሪቴንድ አታደርጊም፣ አታስመስይም። በቃ ዳትስ ሚ። ኢምፕሩቭመንት ይፈልጋል፣ አርመዋለሁ። መታረም ያስፈልጋል፣ አርመዋለሁ። መስተካከል አለበት፣ አስተካክለዋለሁ። አስተያየት ተቀበላለሁ፣ ግን ሌላ ሰው ግን ለመሆን አልሞክርም። ስለዚህ እውነተኛነት ፕሪቴንድ አለማድረግ አለማስመሰል በጣም አስፈልጋል። ማቹሪቲ ኦኬ። ይሄኛው እኛ ሆን ብለን እናመጣው አይደለም፣ ፈቃደኞች እንሆናለን። ላይፍ ወደድሽም ጠላሽም ያበስልሻል። ቻሌንጆች ይለውጣሉ። በዘመናት ባህሪ ሲለወጥ ታያለሽ። ልክ ያገባሻል ህይወት። መጽሐፍ ማንበብ ጥሩ ነው፣ ይጠቅማል በጣም። ትምህርት መማር ይጠቅማል፣ በጣም ጥሩ ነው። ግን የሚያበስልሽ ግን ህይወት፣ በህይወትሽ የምታልፊበት ነው። የመጨረሻው መንፈሳዊነት እንግዲህ ይልሽ፣ ስጋ ነፍስ መንፈስ አለ። ቦዲ አለን፣ ይሄ ፊዚካል ቦዲ አለ። ሶል አለን፣ ነፍሳችን አለ፣ ስፒሪታችን አለ። አሁን ለስጋችን የምናደርገው ነገር አለ። መግበዋለን፣ እናጥበዋለን፣ እንከባከበዋለን። ለቦዲያችን የምናደርገው ነገር አለ። ጥሩ ነው። ከዛ ለማይንዳችን ለሶላችን የምናደርገው ነገር አለ። መጽሐፍ እናነባለን፣ በእውቀት እንጨምራለን፣ ኢንተርቴንድ እንሆናለን። ጥሩ ነው። ብዙ ሰው ግን ዋናውን ኮምፖነንት ኢግኖር ያደርገዋል። ዳትስ ዩር ስፒሪት። ስፒሪትን ኢግኖር ያደርገዋል። ከዛ ስፒሪት ኢግኖር ዶኖ ስጋ አምሮበት ማይንድ ጠንክሮ ስፒሪት ግን ዜሮ ይሆናል። ለስፒሪታችን ደግሞ ማሰብ አለብን። ስለዚህ ምንድነው በየሃይማኖታችን በጣም ጥሩ ግንኙነት ከፈጣሪያችን ጋር ይኖር። ስለዚህ ሪቨረንስ የሚባለው ነገር አክብሮት ማለት ነው። እግዚአብሔርን መፍራት ሪቨረንስ የሚባለው ነገር አንድ ነገር ባረግ ያጠናግረኛል ብሎ መፍራት ሳይሆን ስትናገሪም እሱ እየሰማሽ እንደሆነ፣ አንድ ነገር ልታረጊም ስትይ እያየሽ እንደሆነ ማወቅና በፍቅር ማክበር ነው ሪቨረንስ። እና ስፒሪቹዋል ህይወታቸውን ደግሞ መከበር።